የተከበሩ መንፈሳዊ አባት ቀሲስ ሄኖክ፣ የተከበሩ ሜጀር ጀነራል ወርዳሳ ሌሊሳ፣ የተከበራችሁ እንግዶች፣ ጥሪውን አክብራችሁ በዚህ ሰዓት መገኘታችሁ ተቀብላችሁ በመገኘታችሁ እኔም በድጋሜ አመሰግናለሁ። እኔ ያዘጋጀሁት ሰፊ ቢሆንም ካለው ጊዜ አንጻር ማቅረብ ስለማይቻል አጠራ ጠራርጌ በቃሌ እናገራለሁ። እኔ በጦርነቱ ሲጀመር በአየር ኃይል የአየር ኃይል ጠቅላይ መምሪያ አስተዳደር ዋና ክፍል ኃላፊ እና የሕዝብ ግንኙነት ክፍል ኃላፊ ነበር። በእኔ ስር የዶክመንቴሽን፣ የታሪክ፣ የማተሚያ እና የፎቶ ሴክሽን አለ። እነዛን አቀነባብሬ ታሪክ እንዲመዘገብ ጋዜጠኞችን መርቼ ወደ ጦር ግንባር እንድንሄድ መጀመሪያ በአየር ኃይሉ አዛዥ ጀነራል ታዬ፣ ቀጥሎም እሳቸውን በተኩት በጀነራል ፋንታ በላይ ታዝዤ ይህንን በማከናወን ወይም የጋዜጠኞችን በመምራት በኦጋዴን አካባቢ በርካታ ጊዜ ተመላልሻለሁ። ያየሁትን ጥቃቅ አነስተኛ የአይን ምስክርነት ለመስጠት እንጂ ታሪኩን ባለሙያዎቹ ተናግረውታል። በመጀመሪያ ወደ ካራማራ ከጀነራል ታዬ ጋር ሄድ። እዚያ የሄድንበት ዋናው ምክንያት እንደ አንድ አይን የምትቆጠር ሬዳር በካራማራ ላይ ተተክላ ያንን ሁሉ አውሮፕላን ያስጣለች ባለውለታ የነበረች ግን በሩቅ ጠላት ያንን አውቆ በመድፍ ደበድባ ስለነበረ ባለሙያዎቹም ቆስሎ ስለነበረ ጀነራል ታዬ እኔን አስከትሎ ራሳቸው አውሮፕላኑን እየበረሩ ሄደን እዛ ገብተን ከሀርጌሳ አውሮፕላኑ ሲነሱ እንዴት አድርገው ሬዳሩ እንደሚይዝ የእኛን አስነስቶ እንዴት ከኋላ አስገብቶ እንደሚወጉ እንዴት እንደሚያስጥሉ ያንን ሁሉ ከወሰዱ በኋላ ይሄ ሬዳር ቦታ ብያዝ ወይም ጅጅጋ ብያዝ አማራጭ ቦታ መፈለግ አለብን ብሎ አማራጭ ቦታው መገዘዝ እንዲሆን ተወስኖ ከዛ ተመለስ። ሁለት ሳናድር ያ ጅጅጋ ተያዘ፣ ካራማራም ተመጣ። ከዛ በኋላ ያቺ ሬዳር እንደምንም ባለሙያዎቹ አንጥተው ካራማራ ላይ ተከሉ። ከዛ ነው እንግዲህ የቀረቡት የሶማሌን አውሮፕላኖች ድል ለማድረግ የተቻለ። ሌላው በመጀመሪያ ጋዜጠኞችን በመምራት በተለይ ሀገር ውስጥ ጋዜጠኞች እነ ጌታቸው ኃይለማርያም የቴሌቪዥን አቅራቢ እና ሌሎችንም በመምራት በድሬዳዋ፣ በጅጅጋ፣ በቀብረ ደሃር፣ በቡሬ ተዘዋውረን መዝግበናል እና በተለይ በቡሬ እኛ በደረስንበት ጊዜ ተመርቆ የወጣውን ሚሊሻ የአየር መንገድ አውሮፕላኖች ቦይንግ ሳይቀሩ ከፍተኛ በረራ ይደረግ ነበር። እያመጡ እዛ ያራግፋሉ። አንዱ ሲያርፍ ሌላው ሲነሳ ሌላው ያርፋል። እጅግ በጣም የተጨናነቀበት ነበረ ጋዜጠኞች ያዩት። እና እዛ ላይ ለየት የሚያደርገው የመጣውን ሰራዊት ወዲያው ገለጻ ይሰጣቸዋል። ስምሪት ሰባት ሰው ነው እኔ በዛን ጊዜ ያየሁት። እንግዲህ በሌላ ጊዜ የተለያየ ሊሆን ይችላል። ሰባት አስተርጓሚ ሆነው ገለጻውን ለእያንዳንዱ ሚሊሻ ይገልጽ የነበረው እና አንድ አዛዡ በሚናገራት ቃል እያንዳንዱ ሰባት ሰዎች እየተረጎሙ የሚናገሩበት ጊዜ ነበረ እና ያ በእውነቱ ሀገራችን በዛን ወቅት ሀገር
ሲወረድ ነፃነት ሲደፈር ዘር ሃይማኖት ብሔር ሳይለይ ሁሉም አንድ ላይ መጣና እዛ የተገናኘ መሆኑንና ሀገራችንን ከዛ ውድቀት ለማዳን የተደረገውን ሁሉ አይተን እናመስግበን የተመለስን ነው። ከዛ በኋላ የሩብ መልሶ ጥቃት በሚደረግበት ጊዜ እንደገና ሌላ ግሩፕ ይዤ በተለይ አረብና ገበያ ሊያዝ በደቂቃዎች የሚቆጠሩ እንደውም ተይዟል እየተባለ ዚያድባ ላይ ሪፖርት የተደረገበት ጊዜ ነው እና ያን ሁሉ የመዘገብ ፈሊስ አካባቢ ድረስ አረርን ለመያዝ የመጣው ጦር እዛ ላይ በእውነት ዛሬ ለመግለጽ የማይቻል ሁኔታ የእኛ ሰራዊት ከጠላት ጋር ቀበሮ ጉድጓድ ውስጥ እየተናነቁ በሳኛ እየተሳለቁ ተያይዞ በአንድ ቀበሮ ጉድጓድ በአንድ በየተራራው ላይ የተንተረሩ አንቆይ አጽማቸው ነው ያየሁት። ጠላትና ወገን የማይለይበት ቦታ ከሰማይ ወረወሩ ሳይፈነዳ ታንኩ ሌላው ከፍተኛ ጦር መሳሪያ ሁሉ እዛ ወድሞ ነው ያየሁት እና እስከ ዛሬም ድረስ የዛ የጀግኖች ህይወታቸውን ገብረው ኢትዮጵያን ያዳኑ አጽማቸው ሰብሳቢ አቶ ሜዳ ላይ የወደቀውን ሳይ ህሊናዬ በጣም አሁንም በሐዘን ማስታወሰው። ከዛ በመቀጠል ወደ ቀብረ ዳህር ያመራ ነው። ቀብረ ዳህር ስንደርስ የጦሩ አዛዥ ኮሎኔል፣ በዛ ጊዜ ኮሎኔል በኋላ ጀነራል ብዛቱ ናቸው፣ ተቀብሎ ወታደር ማዘውን እየተዘዋወርን አየን። ዋና ነገር የቀብረ ዳህር ሆስፒታልን የኮማንድ ፖስት አድርገው መኝታ ቤታቸውን እዛ አዘጋጅተው ጀነራል ሲያድ ባሬ ከዛ ነበር መመሪያ የሚሰጡት። ያንን ክፍላቸውን ሁሉ አስጎበኙ። ሌላው የኢትዮጵያ አየር መንገድ አሮፕላን ተመቶ እዛ አካባቢ ወቆ ነበር። ጀነራል አለማየሁ ሰንበት ይባላሉ፣ ድሮ የአየር ኃይል አንደኛ አየር ምድብ አዛዥ የነበሩ በኋላ ወደ አየር መንገድ ተዛወሩ እና እዛ ወርዶ ያው የት እንደደረሱ አልታወቀም። ያንንም አይሮፕላን ስብርባሪውን አይተን ፎቶግራፍ አንስተን ታሪኩን መዝግበን ከጨረስን በኋላ ወደ ቦሌ መጠን፣ በዛን ጊዜ ጦራችን ቦሌ ደርሶ ከጠላት ጋር እየተዋጋ ነበረ። የመጀመሪያው ቦሌ ሲንደርስ ኮሎኔል ውሸት ይባላሉ፣ ቀዳሚው ጦር ይዞ ይመሩ የነበሩት እሳቸውም ተቀብለውን የቦሌ ቤተ መንግስት ነበረ ፈራርሷል፣ እዛ ውስጥ አድረን በማግስቱ የቦሌን አየር ኃይል ጣቢያ ስናይ እኔ ቀደም ብዬ አውቀዋለሁ እንዳልነበረ ነው የሆነው። እንዳልነበረ ማለት ምንም ነገር ከዛ በኋላ መልሶ ጥቅም እንደማይሰጥ በፈንጂ ራንዌይ ተፈነዳድቶ በትራክተር ታርሶ ማማው ፈርሶ ነዳጅ ማደያው ማከማቻ ሁሉ ወድሞ የዋሊ ሸበሌ ድልድይም እንደዚሁ በብረት የተሰራ ዘመናዊ ድልድይ እሱንም አፈርሶ ከተማው ፈራርሳ ቤተ መንግስቱ ፈራርሶ ምንም ነገር ብቻ እንዳልነበረ ነው ያየነው። ያ ትልቅ ውድመት ነው የነበረው። ከዛ ወደ ሙስታሂል ሄደን በሙስታሂል ላይ ውጊያ ነበረ ጠረፍ ከተማ ያች እሱንም መዝግበን ወደ ሀረር ተመለስ እና ስንመለስ የእዙን ዋና አዛዥ ጀነራል መስፍን ገብረ ቃልን ኢንተርቪው ልናደርግ ነበረ። ግን በአጋጣሚ እኔን መስሪያ ቤቴ ወደ ጠቅላይ መምሪያ እንድመለስ ጥሪ ስላደረገልኝ ሌሎቹ እዛ እንዲቀጥሉ ወደ ጅጅጋ እንዲሄዱ አድርጌ ተመልሻለሁ። በእውነት የነዛ ወገኖቻችን አጽም
ኢትዮጵያ ለማዳን ያደረጉት ተጋድሎ አድኗታል። አረርን ከተማ ከመያዝ አድኗል። እነሱ ግን የሉም እና ግን ዛሬ ምንም ነገር እንዳልተሰራ ምንም ታሪክ እንደሌላቸው ምንም እንዳልተፈጸመ ነው ያው ቀደም ጀነራል ሲናገሩ እንደሰማ ነው ያ ሁሉ ተደብቆ ወርቶ ስማቸውን እንኳን ለማንሳት ያልተቻለበት ነው። ስለዚህ ባጭሩ የሚያየውን አይነት ሰከረነን መስጠት ነው። ሌላ ዝግጅት ሁሉ ነበረ ግን ከጊዜ አንጻር የሆነውን ይገልጽላችሁ የሚፈልገው ስላዳመጣችሁ በጣም አመሰግናለሁ። ነገር ግን ኢትዮጵያ ነኝ ነገር ግን ሀገር የኔ በምን ማትንኮ ሰው ለሀገሩ ቢሞት አይጠፋም ታሪኮ አሁን አረጋዳይ